ኢትዮጵያ ሀገሬ ኢትዮጵያ ምናቴ ግሩሜርሚያስ ወጋየው ኢትዮማ አማ በሰማይ ደራሲ ህይወት ተፈራ ትርጉም ጌታነህ አንተነህ ተራኪ አንተነህ አስረስ ይወዳል ክፍል 13 1968 ዓመተ ምህረት የሰራተኛው ቀን ሜዴይ ከፊተኛው የበለጠ ደም የፈሰሰበት ሆነ። በመቶዎች የሚቆጠሩ ተማሪዎች፣ ላባደሮች፣ መምህራንና ሌሎችም ተጨፈጨፉ። ወደ ወይኒም ተወረወሩ። ግድያውና ስራቱ በሰኔና በሐምሌ ወርም ተጠናክሮ ቀጠለ። ኢሃፓ እየከፋ የሄደውንም መቃ በተደጋጋሚ አወገዘ። ደርግንም ፋሺስት እያለ መጥራቱን ገፋበት። በግንቦት አጋማሽ ላይ ስመኝ ለማናኔ በቀበሌ 18 እንዲሁም በቀበሌ 19 ውስጥ የሴቶች ማህበር እናቋቁም የሚል ደፋር ሐሳብ አመጣን። ሁለቱም ቀበሌዎች በቦሌ የሚገኙ ናቸው። እህቴና ቤተሰቧ በዚያ ጊዜ መኖሪያቸውን ቦሌ አድርገው ስለነበር እኔና ስመኝ ቅርብ ለቅርብ ሆነናል። እሷ ቀበሌ 19 እኔ ደግሞ ቀበሌ 18። በዚያ አካባቢ ወጣቶች ቁጥር አነስተኛ ስለነበረ የወጣት ማህበር ለመመስረት አልተቻለም። የሁለቱም ቀበሌዎች ነዋሪዎች የመካከለኛውና የከፍተኛው መደብ አባላት ናቸው። ከነዚህ ነዋሪዎች በተጨማሪ ቀበሌዎቹ በርካታ ኤምባሲዎች ይገኙባቸዋል። ይህን የሴቶች ማህበር የማቋቋም ሐሳብ ለቲቶስ አካፍለው ፈቀደልኝ። ለጌታቸው ስነግረው ደግሞ በዚያ አካባቢ የሚኖሩትን አርሶ አደር ሴቶች እንዳትረሱ አለኝ። የቀበሌው ጽፈት ቤት ስብሰባው እንዲጠራላቸው አድርጉ። እነሱ ከጠሯቸው በርከት ብለው ይመጣሉ። በቦሌ ዙሪያ የሚኖሩትን አርሶ አደሮችን ማለቱ ነበር። ሰዎቹ የኦሮሞ ብሔር አባላት ሲሆኑ ሸክላና ቅርጫት የመሳሰሉ ምርቶቻቸውን ለመሸጥ ቅዳሜ ቅዳሜ ወደ ከተማ ይመጣሉ። በዚህም መሰረት ስመኝና እኔ አንድ ቀን ከሰዓት በኋላ ወደ ቀበሌ 18 ሄርንና ሐሳባችንን ለቀበሌው ሊቀመንበር አጫወት ነው። ሰውየው ከሌሎች ቀበሌዎች ጋር ሲተያይ ወጣቶቹንና ሴቶቹን በማደራጀት በኩል ወደ ኋላ ይቀር ስለነበር ሐሳቡን ወደደው። በራሪ ወረቀቶች አዘጋጀንና እርሱ አሳትሞልን በቀበሌው በሙላ አሰራጨ ነው። በአካባቢው ያሉትን አርሶ አደር ሴቶችም ቀስቅሶ እንዲያመጣልን ጠየቅ ነው። የስብሰባውን ቀንና ሰዓት የሚነግሩ ሰዎች መድቦ ላከ። ስብሰባው በግንቦት መጀመሪያ ላይ በቀበሌው ጽፈት ቤት ፊት ለፊት ባለው ሜዳ ላይ ተካሄደ። ከጠበቅነው በላይ ሴቶች ተገኙ። ስመኝና እኔ በድምጽ ማጉያ የስብሰባውን ዓላማ በሚመለከት ገለጻ አደረግን። በዚያ ዕለት ሁለት ዋና ዋና ነገሮች ተከሰቱ። አንደኛው የመካከለኛውና የከፍተኛው መደቦች ሴቶች በአንድ በኩል አርሶ አደር ሴቶች ደግሞ በሌላ በኩል ተለይተው መቀመጣቸው ሲሆን ይህም አንዱ ከሌላው መደብ ጋር ምንም ግንኙነት እንዳልነበራቸው አሳይቷል። ሁለተኛው ክስተት ደግሞ አርሶ አደሮቹ ወንዶች ሴቶቻቸውን አጅበው መምጣታቸው ነበር። ወንዶቹ ዱላቸውን መሬት ላይ ቸክለው ለብቻ አገለል ብለው ተቀምጠው ምን ሊመጣ ይሆን በሚል ጥርጣሬ አመለካከት የሚባለውን ባንክሮ ያዳምጣሉ። ለምን እንደመጡ ሲጠየቁ ሚስቶቻቸውን ብቻ የተጠሩበትን ምክንያት ለማወቅ ብለው እንደሆነ ተናገሩ። አስተባባሪ ኮሚቴ ተቋቋመ።
ያስተባባሪ ኮሚቴው አባላት ከሞላ ጎደል ከመካከለኛውና ከከፍተኛው መደብ አባላት የተመረጡ ሲሆኑ ጥቂቶቹም የህቴ አልማዝ ጓደኞች ነበሩ። ህቴ ነፍሰ ጡር ስለነበረች ለስብሰባው ሳትመጣ ቀረች። ከአንድ ከሁለት ቀናት በኋላ ሶስተኛ ልጇን ተገላገለች። ካርሷ ደር ሴቶች መካከል አንዲትም በኮሚቴው ውስጥ ለማስገባት ሳንችል በመቅረታችን ቀራለን። ባሎቻቸው በየስብሰባው እነሱን ተከትለን ለመምጣት አይመቸንም ብለውም ቢያሉ፣ በዚህ አያያዝ በሀገራችን የሴቶችን አርነት ለማምጣት ገና ብዙ ልፋት እንደሚኖረው ስመኝና እኔ ተረዳን። ስለ ስብሰባው ለበይነ ቀጠና ኮሚቴው የጽሑፍ ዘገባ አቀረብኩ። ለጌታቸውም የሆነውን ሁሉ አጫወትኩት። ሰዎችን ማስተማር በተለይ ደግሞ ማደራጀት ብዙ ጊዜ ይፈጃል። ትኩረታችንን አርሶ አደር ሴቶችን በመያዝ ላይ መዋል አለበት አለ። ወንዶቻቸውንም መምጣት አትጥሉት፣ እነሱም ይማራሉ። የሴቶቹ ኮሚቴ ዓላማ ምን እንደሆነ ሲረዱ ቀስ ብለው ሚስቶቻቸው እንዲሳተፉ ይፈቅዱላቸዋል ሲለኝ ተስማማው። ወደ ሰኔ አጋማሽ ገደማ ላይ ቲቶ፣ አጅሪት በፓርቲው የሴቶች በይነ ቀጠና ኮሚቴ ውስጥ እንድትሰሪ ተመድበሻል አለኝ። ነገሮች ትንሽ ተጎድተውባቸዋል። ስለዚህ በድርጅታቸው ስራ ልምድ ያለው ሰው ያስፈልጋቸዋል እና አንቺ በጣም ልትጠቅሚያቸው ትችያለሽ። ስንጠራራ አጅሪት አጅሬው እንባባላለን። አሁን ከምሰራው በተጨማሪ ነው አልኩት። አዎ አዎ፣ በደንብ እንደምትወጪው እርግጠኛ ነኝ። ከሁለት ቀናት በኋላ ከንግሥት ተፈራ ጋር ተገናኘን። የኔን አይነት ቡኒ ጉርድ ቀሚስ ለብሳለች። ጌታቸው ቡኒ ጉርድ ቀሚስ ስለምትለብስ ጓዲት ያወራኝ ትዝ አለኝ። ስለዚህ ነገር ለንግሥት የነገራት ሰው ካለ እንጃ እንጂ ቲቶም አንድ ቀን ይህን ልብስ እሷን የምትመስል ሌላ ጓዲት ስለምትለብስ በአምሳያ እንዳያስሯት ያንን ቀሚስ አትልበሺ በለዋት ብሎ እንዲያስጠነቀኝ የበላይ አካል የላከው መሆኑን ነግሮኛል። የበላይ አካሉ የተባለው ጌታቸው መሆኑ ቆይቶ ተከሰተልኝ። ንግሥትን በፊተኛው ዓመት በፓርላማ አዳራሽ በተደረገው ስብሰባ ላይ ይቻት ነበር። ደርግ የሴቶችን ማኅበር አመራር ነጥቆ ለካድሬዎቹ በመስጠት ንግሥትን ህቡ እንዲገቡ ከማድረጉ በፊት እሷ የማኅበሩ ሊቀመንበር ነበረች። ከዚያን ቀን በኋላም በየሻይ ቤቱ በየሰዋራ መንገዱ አልፎ አልፎ እንተያያለን። በሴቶች በይነ ቀጠና ኮሚቴ ስብሰባዎች ላይ ለተወሰነ ጊዜ ተገኘው። ሴቶቹ በዕድሜ ከኔ የሚበልጡ በውጭ አገር የተማሩ ወይም ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተመረቁ ናቸው። ከንግሥት ጋር የብቻ ቆይታዎች አድርጌ ያውቃለሁ። በበኩሌ በኮሚቴው ስብሰባ ከምገኝ ይልቅ ከእሷ ጋር ብቻ ብገናኝ መረጥኩ። ሁኔታዎች ከፈጣኑ የወጣቱ ክንፍ አይስተካከሉም። ለቲቶ ግን ይህንን ምን ብዬ እንደምነግረው ግራ ገብቶኝ ቆየሁና አንድ ቀን ጨከን ብዬ በኮሚቴው ለመስራት ያለኝን ቅሬታ አጫወትኩት። ምን መሰለ ቲቶ፣ በዚህ በሴቶች በይነ ቀጠና ኮሚቴ መስራት የምፈልግ አልመሰለኝም። መጀመሪያ ነገር ምንም ላደርግላቸው የምችለው አስተዋጽኦ ያለ አይመስለኝም። ሁለተኛ ደግሞ በወጣቱ ክንፍ ውስጥ ሰርቶ ወደዚህ ሲኬድ የትና የት። ምን ማለትሽ ነው? እንዴት ልጠቅማቸው እንደምችል አልገባኝም። በወጣቱ ክንፍ ካለው እንቅስቃሴ በጣም ይለያል። ነገሮች በጣም ቀስ ብለው ነው የሚሄዱት፣ አለ አይደል እያዘገሙ። እና በዚያ ኮሚቴ መስራት ይቅርብኝ እያልሽ ነው? በወጣቱ ክንፍ ውስጥ መስራት ለለመደ አንድ አይደለም ብዬ ነው። ስሜትሽ እንደሱ ከሆነ ማቋረጥ ነው ያለብሽ። በእፎይታ ጫን ብዬ ተነፈስኩ። ወደ ነሐሴ አጋማሽ ላይ ነበር። የትንሿን ቤት በር ገፋ አድርጌ ስገባ ጌታቸው ሲያነብ የነበረውን መጽሐፍ ሳያጥፍ ደፋውና ሰላም ሊለኝ ፈገግ ብሎ ተነሳ። ገባው። እጎኑ ተቀመጥኩና በጠረጴዛው ላይ የተደፋውን መጽሐፍ
በስርቆት አየሁት። የአንቶኒዮ ግራምሺ የእስር ቤት ማስታወሻዎች ነበር። ሁልጊዜም አዲስ መጽሐፍ ላይ እንደማደርገው አነሳውና አገላበጥኩት። ከዚያ ጌታቸው ስለ ግራምሺና ከማርክስ ጋር ስለሚለያዩባቸው ሐሳቦች አጫወተኝ። ቀጥሎም የዲሞክራሲያን የሰሞኑን ቅጂ ከጠረጴዛው ላይ አነሳና ይህንን አንብበሽዋል? አብዮቱን በገጠርም በከተማም ትጥቅ ትግል መጠበቅ አለበት ነው የሚለው። በዚህ አይነት የጊዜያዊ ህዝባዊ መንግስት ጽንሰ ሐሳብ በአጠቃላይ ይለወጣል ማለት ነው አለና በቅሬታ ወረቀቱን አወናጨፈው። ጊዜያዊ ህዝባዊ መንግስት ታክቲካዊ መፈክር ነው ቀጠለ ጌታቸው። ጸረ ፊውዳልና ጸረ ኢምፔሪያሊስት ኃይሎችን በዙሪያችን ለማሰባሰብ የተቀረጸ መፈክር። ኢህአድና አብዮትን ለማውደም ውይይት በተጀመረ ጊዜ ስምምነቱ ይኸው ነበር። ጊዜያዊ ህዝባዊ መንግስት ሊቋቋምም ላይቋቋምም ይችላል ነበር የተባባልነው። አሁን ግን የመጨረሻ ግብ ሆነ። የመጨረሻ ዓላማችን ጊዜያዊ ህዝባዊ መንግስት ከሆነ በርግጥም የከተማ የትጥቅ ትግል ትክክለኛው አካሄድ ሊሆን ይችላል። በእኔ አስተያየት ግን በከተማ ውስጥ የትጥቅ ትግል ለማካሄድ ማሰብ አደገኛ ነው። እንዲህ አምሮ ሲናገር ሰምቼው አላውቅም። እንዴ ለመሆኑ ቆይ የከተማ የትጥቅ ትግል እንዴት ብሎ ነው ትክክል ሊሆን የሚችለው? አልኩ ወረቀቱን እየተቀበልኩት። ቀደም ሲል ጠላቶቻችን ፊውዳሊዝምና ኢምፔሪያሊዝም ናቸው የሚለው ተለውጦ አሁን ዋነኛ ጠላቶቻችን ፊውዳሊዝም፣ ኢምፔሪያሊዝም፣ ፋሺዝም ናቸው ማለት መጀመሩን አስተውያለሁ። ከዚህም ሌላ በወጣቱ ክንፍ ውስጥ ስለ ፋሺዝም ውይይቱ ጦፏል። የከተማ ታጣቂ ክንፍ ወይም ስኳድ የሚባል ፈሊጥም እየተዛመተ ነው። ጓዶቹ የሚሉት ነባራዊ ሁኔታው ተቀይሯል ነው አለና ጌታቸው ትንሽ ዝም ብሎ ቆይቶ ቀጠለ። የመሬት አዋጁ በገጠር ሊኖረው የሚችለውን ሚና አወሳስቦታል። ስለዚህም የትግሉ ትኩረት ወደ ከተማ መዞር አለበት ባይ ናቸው። በሌላ በኩል ደግሞ ደርግ አባላታችንን እየገደለ ስለሆነ ራሳችንን መከላከል አለብን ይላሉ። እኔ ሳየው በከተማ ውስጥ ወታደራዊ እንቅስቃሴ ለማድረግ የሚያስችል በቂ ትጥቅ እንኳን የለንም። ይልቁንስ ማድረግ ያለብን የገጠሩን የትጥቅ ትግል ማጣጣፉና የጁንታውን ኃይል እያስከዳን ማዳከም ነው። ለዚህ የሚመቹ ከአሁን በፊት የተጠኑና አሁንም በመጠናት ላይ ያሉ ብዙ ቦታዎች አሉ። አርሶ አደሩን በማስተማርና በማደራጀት ደርጉን ከተለያየ አቅጣጫ ማጥቃትና ኃይሉን ማመናመን አለብን። ደርግ ህዝባዊ መሰረት የለውም። እኛን የሚጠቅመን ያ ነው። ህዝባዊ ድጋፍ እኮ ያለን እኛ ነን። በከተማ ማድረግ ያለብን በፖለቲካው ዘርፍ ደርግን እርቃኑን ማስቀረትና ህዝቡን ለፍጻሜው ጦርነት ዝግጁ ሆኖ እንዲጠባበቅ ማድረግ ነው። ጓዶቻችንን በከተማው ሰክስገን ከማስፈጀት ይልቅ ወደ ሰራዊቱ መላክ ነው ያለብን። ውይይቱን ከልብ የወደድኩት በንድፈ ሐሳባዊ ጉዳዮች ላይ ለመወያየት የነበረኝ ብቸኛ አጋጣሚ ነበር። ጌታቸው በነገረኝ ነገር በሙሉ ተስማማው። ነገር ግን ይህንን መረጃ ለምን ተግባር እንደማውለው የማውቀው ነገር አልነበረም። በወጣቱ ክንፍ መዋቅር ከላይ እስከታች የእርማት እንቅስቃሴ ተደረገ። የበይነ ቀጠና አባላት ወደ ታች እየወረዱ አባላትን ስለ ድክመቶችና ስለ ጠንካራ ጎኖች እንዲያነጋግሩ ተደረገ። ሂስና ግለ ሂስ ምን እንደሆነ ተማርን። እኔ በበኩሌ ስለ ሂስና ግለ ሂስ የተባለውን የማኦ ትንሽ መጽሐፍ ማንበቤት ይለኛል። ደካማና ጠንካራ ጎኖቻችን ያልናቸውን መዘገብንና ለበላይ አካል አስተላለፍን። ከዚያ በአዲስ መንፈስና በቆራጥነት ትግላችንን ቀጠልን። ክረምቱ ሲገባደድ በፓርቲውና በወጣቱ ክንፍ መካከል የነበረውን ግንኙነት ለማጠናከር እንዲሁም የጎንዮሽ መዋቅራዊ ግንኙነቶችን ለማበረታታት በሚል አንድ የፓርቲ በይነ ቀጠና ኮሚቴ አባል መጥቶ ከወጣቱ ክንፍ በይነ ቀጠና ኮሚቴ ጋር ተቀላቀለ። አንድ ቀን እኔን በቀጠና 3 የፓርቲ ኮሚቴ ትሰራለሽ አለኝ። ከዚያ በፊት በአይን አውቀው ከነበረው ከአዳነ ጋር በሚስጥር መልእክት አገናኘን። በዩኒቨርሲቲ የአንድ ዓመት ተማሪዎች ነበርን ከአዳነ ጋር። ቆይቶ በትግራይ ክፍለ ሀገር በውቅሮ ፍተሻ ኬላ ላይ ተይዞ ተገደለ። ወደ ቀጠና 3ቱ የፓርቲ ኮሚቴ ስብሰባ የሄድኩት ቅዳሜ ከሰዓት በኋላ ነው። እኔ ከፓርቲው የምጠብቀው ብዙ ነው። የወጣቱ ክንፍ እንደዚያ ውጤታማና ቀልጣፋ ከሆነ ፓርቲውማ እንዴት ይሆን ብዬ አስብ ነበር። ያየሁት ግን
ከጠበቅኩት ፍጹም የተለየ ሆነብኝ። ስብሰባው አልቆ ስንበታተን በጣም ተሳቅቄ ነበር የሄድኩት። በአባላቱ ላይ ያየሁት ዘና ያለ ሁኔታ አላስደሰተኝም። ቲቶና እኔ አንዳንዴ ፓርቲውን እያነሳን ማማታችንም አልቀረም። ሁለታችን ብቻችንን ሆነን በየሻይ ቤቱ የምናወራውን እንወደዋለን። ስለ ፓርቲው አባታዊ ባህሪና ሁሉም ነገር በፍጥነት ከመሽከረከርበት ከወጣቱ ክንፍ ጋር ሲነጻጸር ቀርፈፍ ስለማለቱ እያነሳን እናወራለን። በወጣቱ ክንፍ በየነቀጠና ኮሚቴ የሚደረጉ ስብሰባዎች የጋሉና ስሜታዊ ናቸው። የቲቶ ንቁና ቀልጣፋ ስብዕና ብርታትና ድፍረት የሚሰጥ ነው። ለስብሰባዎቹ ጉልበት ፍካትና የጥድፊያ መልክ ይሰጣቸዋል። በፓርቲው የቀጠና ኮሚቴ ስለተሰጠኝ አዲስ የሥራ ምድቤ በቀጣዩ ስብሰባችን አጫወትኩት። በጣም ተበሳጨ። ይህ አይነቱ አባታዊ ባህሪ ትክክል አይደለም። የወጣቱ ክንፍ በየነቀጠና እኮ በፓርቲው ላይ ክስ ሊመሰረትበት ይችላል። የወጣቱ ክንፍ የተወሰነ ነጻነት ያለው ድርጅት መሆኑ ቀረን? ፓርቲው ይህንን ወይም ያንን ሰው ፈልጋለሁ ማለት አይችልም። የሚፈልጋቸውን ግለሰቦች ሲኖሩ በአግባቡ ጠይቆ መውሰድ ነው ያለበት እንጂ መዋቅር ሰብሮ መውሰድ የለበትም። በደንቡ መሰረት እነሱ የሚፈልጉትን ሰው መመዘኛ ይነግሩና እኛ ያንን አይነት ሰው መርጠን እንሰጣቸዋለን ብሎ ተቆጣ። በቀጣዩ የበይነ ቀጠና ኮሚቴ ስብሰባ ላይ ጉዳዩን አቀረበው። እኔም ሳላሳውቅ በመሄዴ ሂስ ቀረበብኝ። ባደረግኩት ነገር አፈርኩ። በ1969 ዓመተ ምህረት መስከረም መጀመሪያ ላይ ቀጠናዎቹ በሙሉ ለበይነ ቀጠናው ዓመታዊ ዘገባ አቀረቡ። በዘገባውም መሰረት የአባላት ቁጥር መዋጮ በጣም አድጓል። የወጣቱ ክንፍ በ1968 ዓመተ ምህረት ጥቅምት ወር ላይ የተጀመረው በጥቂት አባላት ብቻ ነበር። በአንድ ዓመት ውስጥ የአባላቱ ቁጥር በአዲስ አበባ ብቻ ከ9000 በላይ ሆነ። ይህም በጥናት ክበቦች የታቀፉትን የሴቶችና የተማሪዎች ማህበር አባላትን ወደ ወጣቱ ክንፍ ለመቀላቀል በተጠንቀቅ የሚጠባበቁትን የወጣት ፋናጊዎች አባላትን በመቶዎች የሚቆጠሩትን እስረኞች ሳይጨምር ነው። ፓርቲው በየከተማው ድርጅታዊ ሥራውን አጧጧፈ። በየፋብሪካው፣ በየጦር ሰፈሩ፣ በየቢሮው፣ በየትምህርት ቤት ግቢው የጥናት ህዋሳት ማቋቋሙን በትጋት ተያያዘው። ስነ ሥርዓትን፣ ተክቶ መስራትን፣ ቁርጠኛነትን፣ የመሰዋትነት ስሜትና ለራስ ትቶ ለሌላው ማሰብን ቁጥር ስፍር ለሌላቸው ወጣቶችና ለሌሎችም ማስተማረ። በውስጡ ከብዙ ብሔር ብሔረሰቦች የተጣጡ አባላትን አቀፈ። አባላቱ በየውይይት ክበቡ እየተነሱ በመናገር የላባደሩን፣ የሰራዊቱን፣ የመምህራኑንና የመንግሥት ሠራተኛውን የፖለቲካ ንቃት አሳደጉት። የወጣቱ ክንፍ ሰራዊቱን ወደ ቀበሌ ወጣት ማህበራት በመላክ የጋለ ውይይት እንዲከፍቱና በሺዎች የሚቆጠሩ ወጣቶች እንዲመለመሉ እንዲያደርጉ መልእክት ለማስተላለፍ አመርቂ ሆነው የተገኙትን በግድግዳ ላይ የመጻፍንና በሰሌዳና በጨርቅ መፈክር ጽፎ የመስቀልን ጥበብ አስተማረ። ቀይ ኮከብ፣ መዶሻና ማጭድ በመሃላቸው ያለባቸው መፈክሮች የተጻፈባቸው ጨርቆችና ሰሌዳዎች በአራቱም ማዕዘናት ተሰቀሉ፣ ተተከሉ። ዲሞክራሲያን በበኩሏ ለነዚህ ሰሌዳዎችና ጨርቆች እንዲሁም በመፈክር ለተንቆጠቆጡት ግድግዳዎች ፍካትና ግርማ ሞገስ ሰጠቻቸው። በተናዳፊውና በሚቆጠቁጠው የዲሞክራሲያ ክርክር ፊት በማርክሲስት ሞግዚቶቻቸው እየተነደፈ የሚነበበው የመንግሥት ሶሻሊስት ፕሮፓጋንዳ እንጨት እንጨት አለ። ይህ ሁሉ የተከሰተው አበረታች በሆነ ዓለም አቀፋዊ አውድ ውስጥ ነበር። በ1967-68 ዓመተ ምህረት ፍሬሊሞ ራሱን የሞዛምቢክ ማርክሳዊ ሌኒናዊ መንግሥት ብሎ ያወጀበት፣ በ1968 ዓመተ ምህረት ደቡብና ሰሜን ቪየትናም ተመልሰው የተዋሃዱበት፣ ካምቦዲያ ዲሞክራሲያዊት ካምፑቺያ የሆነችበት፣ ጊኒቢሳዎ ለዲሞክራሲያዊ ምርጫ እየተዘጋጀች የነበረችበት ዓመትና ጣሊያንን፣ ፈረንሳይን፣ ፖርቹጋልን፣ ፊንላንድን የመሳሰሉ የምዕራብ አውሮፓ ሀገሮች ሶሻሊስትና ኮሚኒስት ፓርቲዎች በዲሞክራሲያዊ የምርጫ አቅጣጫ የማይናቅ ግስጋሴ እያደረጉ የሚገኙባቸው ዓመታት ነበሩ። ሶቪየቶቹም ከህብረቱ ተጽዕኖ ነፃ ለመውጣት የሚጣጣሩበት ወቅት ነበር። የኢህአፓ ህዝባዊ ታዋቂነት
በ1968 ዓመተ ምህረት ጫፍ ደረሰ። ዝናው ባህሩንም የብሱንም አቋርጦናኘ። ሁሉም ስሙን በሹክሹክታ ጠራው። ሃያልና አይበገሬ መስሎ ታየ። ወደ ሰማያ ሰማያት መጠቀ። ደመናውም ጨረቃውም ለሱ የተንበረከኩ መሰሉ። ዳሩ ግን ከመጠን በላይ ወደ ፀሐይ ተጠግቶ በመብረሩ ክንፉን ያጣበቀበት ሰም ቀልጦ እንደተፈጠፈጠው እንደ አይካረስ ኢያፓም ከሚገባው በላይ ወደ ፀሐይ ተጠጋና የራሱን ውድቀት አስከተለ። መስከረም 13 ቀን 1969 ዓመተ ምህረት ለወጣቱ ክንፍ በይነ ቀጠና ኮሚቴ ዘገባው ከደረሰው ከጥቂት ቀናት በኋላ በደርጉ ምክትል ሊቀመንበር በመንግስቱ ኃይለ ማርያም ላይ የግድያ ሙከራ መደረጉ በሬዲዮ ተነገረ። ከእግር እስከ ራሴ ሰቀጠጠኝ። በፓርቲው ተግባር በጣም ተሸማቀቅኩ። ከቤት መውጣት አስፈራኝ። ጌታቸውን አሰብኩት። በመከተል ሊቀመንበሩ ላይ ስለተደረገው የግድያ ሙከራ ምን አስተያየት ይኖረው ይሆን? እንደማይደግፈው አውቃለሁ። ባስቸኳይ ላገኘው ፈለግኩ። ተሸሽጎ እንደሚሆን ገምቻለሁ። ከጥቂት ቀናት በኋላ 3 የመኢሶን አባላት በኢያፓ ስኳዶች በጥይት ተደበደቡ። ቀጥሎም የመኢሶን ማዕከላዊ ኮሚቴ አባል ፍቅሬ መርዕድ ተመታ። ፍቅሬን ሁለተኛ ደረጃ ትምህርት ቤት ሳለው በህግ ዶክትሬቱን ይዞ ከፈረንሳይ በተመለሰ ጊዜ በተሰቡ ባዘጋጀው የደስታ መግለጫ ፓርቲ ላይ ታናሽ ወንድሙ እኔንና ጓደኞቼን ጋብዞን ድሬዳዋ አግኝቻለሁ። ደርግ በዚህ ጊዜ በኢያፓ ላይ ግልጽ ጦርነት አወጀ። ጸራቢዮተኞች፣ የሲአይኤ ቅጥረኞች፣ አናርኪስቶች ማለቱን ትቶ ለመጀመሪያ ጊዜ በስሙ ጠራው። የኢያፓ አቋም አራማጅ የነበረው ጎብ መጽሔትም ተዘጋ። በኢያፓና በመኢሶን መካከል የሚደረገው የንድፈ ሐሳብ ፍልሚያ ሜዳ የነበረው የአዲስ ዘመኑ የአብዮት መድረክ አምድ ተቋረጠ። እስራቱና ግድያው ተጣጣፈ። የቀውጢና የመከራ ደመና አንዣበበ። የኢያፓ ጥይት የመንግስቱን ሙሃሂት ከጨረፈችው ከጥቂት ቀናት በኋላ በቤታችን የፊት በር ደረጃ ላይ ቆሜ ሳለው አንድ አደገኛ የደንነት አባል አካባቢውን ሲቃኛ አየሁት። ከኛ ቤት ጎን ባለው መንገድ መሃል ላይ ቆሟል። ወደ ቤት ተመለስኩና የሄቴ ልጅ ፒያኖ ባለበት ግድግዳ ላይ ያለችውን ትንሽ መስኮት ከፈትኳት። የሰውየውን እንቅስቃሴ የተሻለ ለመከታተል እንዲመቸኝ ፒያኖን ለማንፏቀቅ ሞከርኩ። አቃተኝ። በላዩ ላይ በአንድ ጉልበቴ ቆምኩና መኪናዋን አየኋት። ታዋቂዋን የሰሌዳ ቁጥር ለየኋት። ሰላዩ ከመንገዱ ወዲያ ማዶ ወዳለው ወደ ጀነራል አበበ ገመዳ ቤት አመራና ዘበኛውን ያነጋግር ጀመር። ጀነራል አበበ ህዳር 1967 ዓመተ ምህረት ደርግ ሰብስቦ ከረሸናቸው የቀድሞ መንግስት ከፍተኛ ባለስልጣኖች አንዱ ናቸው። በዚያ ቀበሌ ምንም የኢያፓ እንቅስቃሴ አይታይም። በአካባቢው አንድ ብጣሽ ወረቀት ወድቆ ወይም አንድ ግድግዳ በጽሑፍ ቆሽሾ ታይቶ አያውቅም። የዚያን ዕለት እንቅልፍ በአይኔ ሳይኳል ነጋ። ማንን እየፈለገ ይሆን? ያንን ዘበኛ ምን እያለው ነበር? በእኔ ምክንያት በቤተሰቤ ላይ ሊደርስ የሚችለውን መከራ አሰብኩት። ይህ ከሆነ ከጥቂት ቀናት በኋላ እህቴ እመኝታ ቤት ድረስ ጠራችኝ። አንቺ ልጅ ምን እያደረግሽ እንደሆነ ለመገመት ስሞክር ሰነበትኩ። ወፍ ጭጭጭጭ ሳይል ወተሽ ከመሸ ትገቢያለሽ። መቼም ከንጋቱ 12 ሰዓት ከወንድ ጋር ቀጠሮ ይኖርሻል ብዬ አላስብም። ፀሐይ ሆነ ብርድ ሳይበግርሽ ትወጫለሽ። ለመሆኑ የት ነው የምትሄጂው? የስልክ ጭውውትሽ ራሱ አጭርና የሥራ አይነት ነው። ምን እያደረግሽ ነው? ብላ በመጨነቅ ጠየቀችኝ። መልስ የለም። ጥሩ፣ እንዲህ ከሆነ ከነገ ጀምሮ አትወጪ። አልችልም። ስለ ህቡ ህይወቴ ምን ብዬ ነግራታለሁ? እንዴት አልችልም ስትለኝ በፊቷ ላይ የሽብር መልክ አየሁባት።
ከዚያ በፊት ስለ እርሷ የነበረኝ አክብሮት ፍጹም የሚባል ነበር። አልታዘዝም ብዬ ማላውቅም። አሁንም ቢሆን ከፈቃዷ መውጣት አልፈልግም። ግን ትግሉስ? እሺ፣ ካለኔ ፈቃድ መውጣት አትችይም አለች ፈርጠም ብላ። ጸጥ ብዬ ወደ መኝታ ክፍሌ ተመለስኩ። ያልተገነዘበችው ነገር ቢኖር ልክ አትላስ የሰማዩን ጣራ ወራጆች በጀርባው ተሸክሟቸው እንደነበር እኔም የኢትዮጵያን ችግሮች ሁሉ በጀርባዬ የተሸከምኩ መሆኔን ነው። ያ ሌሊት አይኖቼ ሳይከደኑ ነጋ። ቤቱን ለቅቄ መውጣት እንዳለብኝ ታውቆኛል፣ ግን መቁረጥ አቃተኝ። ጎል ይቀዳ አካባቢ ሸለብ አደረገኝ። ከእንቅልፌ ስነቃት እዚህ ቢለኝ ለካ ገና መወሰን አለብኝ። ተነሳሁና ተጣጠብኩ። ጥቂት ነገሮችን በቦርሳዬ ያዝኩ። አንድ ቀን ይገባሻል በሚል ያጠቃለልኩትን ማስታወሻ ለእህቴ ጻፍኩና ስሟን አስፍሬበት ሳበቃ በፖስታ አሽጌ በሳጥን ውስጥ ባለው ጠረጴዛ ላይ ጣል አድርጌው ሄድኩ። ግቢውን ለቅቄ ስወጣ እንባ ተናነቀኝ። የእህቴ ልጆች ወዳቸዋለሁ። እቃቃ ስንጫወትም ሁልጊዜ ደስ ይለኛል። በተለይ ደግሞ ሰሞኑን የተወለደው ጨቅላ ከሁሉም የከበደኝ ከሱ መለየት ነበር። የሆነ ሆኖ ለፓርቲው ያለብኝ ግዴታ ከቤተሰብ ፍቅር የላቀ ስለሆነ መሄድ ነበረብኝ። የት እንደምሄድ የማውቀው ነገር አልነበረም። ውድ ደራሲ ህይወት ተፈራ፣ ይህንን የዘመንሽን ታሪክ ለዚህ ትውልድ ስላበረከትሽ እያመሰገንሽ፣ እኛ እንድንተርከው ደግሞ እድሉን ስለሰጠሽን ክብረት ይስጠልን እንላለን። ውድ አድማጮቻችን፣ ካኖፒያ ቲዩብ ከዚህ በኋላ ኢትዮማ በሚል ስም በጥበብ ይቀጥላል። ወዳችሁና ፈቅዳችሁ ኢትዮ እማ ቲዩብን ሰብስክራይብ ስለምታደርጉ እናመሰግናለን። አንተነህ አስረስዮብ ዳር ከኤድመንተን። ኢትዮማ ኢትዮጵያ ሀገሬ ኢትዮጵያ እናቴ ግሩሜር ሚያስ ወጋየው ዛሬ እንግዳችን ኢትዮማ ኢቲሮ ወዲያ ወደ ነበርክበት